እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ እንዴት ተጋረደ ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ እንዴት ተጋረደ ለናገረ እንዲው ምናት ከሆድ መጥበብ ጋራ የሆነ ስፋት ባንቺ ተከወነ የታለም ስለ የሚመስልሽ የለም በሰማይ በምድር ይሄንን ምስጢር ሊመረምር ሶሊናዬ ካርማስ ተፈር ተመለሰ አቃተውና ካይምሮ በላይ ረቋልና ፊቶ እሳት ልብሱ እሺ በዚህ በኩል ታያችሁ ለማንኛው በዚህ በኩል ነበር መቤታችን የምትመጣው ይሄ በኋላ የተሰራ ነው ይሄ እንግዲህ ወንዝ ስለሆነ ቁልቁል ስለሆነ ቤት ምናምን አልነበረ እንዴዳለን ዮሴፍ ቤት ግን በዚህ ነበር ይወረደች ተቀዳይ ነበር በዚህ ነበር እግዚአብሔር አምላካችን ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው አሜን በእቱ ቸርነቱ ከሁላችን ጋር ይሁን አሜን በረቸርነት የእመቤታችን ረድኤት ከኛ ጋር ይሁን አሜን በዚህ ቦታ ያለው ጸበል ፈውሳችን ይሁንልን አሜን እመቤታችን የቆመችበት እንድንረቅ ስላደረገን ስሙ የተመሰገነ ይሁን አሜን ቀስ ብለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ፈቃድህ ተፈስሂ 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 ወማርያም ለተጸጋ አሜን ወክታንቲ ማነ ወክታንቲ ሳዲ ለነ አሜን ኢየሱስ ክርስቶስ አሜን እግዚአብሔር ወረደት አይለየን አሜን ገብርኤል መልአክ ድግ እዚህ ጋር ስትቀዳ ነው መጥቶ ክንፉን አረጋግጦ ሰግዶ አንዱ ያበሰራት እዚህ ጋር ነው ተፈስሂ ፍስሂ ታሁን ያለውን ቃል ብሎ ያበሰራት እዚህ ነው ሰላም ለኪ እመቤታችን ቅድስት ድንግል ማርያም ሆይ በአማርኛ ትችላላችሁ እሱ የሚችለው አለ ሰላም ለኪ እንበለው እናታችን ማርያም ሆይ እንሻለን ጋናይ ገባው
ምስራቅ ምዕራብ ሰሜን ደቡብን አሻቶ ያንቺ ንጽህና ደም ግባትሽን አይቶ ስጋሽ ሊዋሃድ ወረደ ከሰማይ የእግዚአብሔር አብ ልጁ ተገልጧል ባንቺ ላይ ይህንን ምስጢር ሊመረምር እርሶ ሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ተረቋልና ፊቱ እሳ ትልብሱ እሳ ቀሚሱ እሳት የሚያንጸባርቅ ነደ እሳ ተከለ መልኩ ዙፋን ከጎንሽ በግራ በቀኝ ነውን በክም ሲጋረዱ ፊት እግራቸውን አንቺ ግን በክንድሽ አቀፍሹ ጌታን ይህንን ምስጢር ሊመረምር የርሶ ሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ተረቋልና ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት የማይደፈረ እኛ ግን ተከብን በልተን ተጥተን ረቂቅ መልኩ ባንቺ ተዳሰሰ በወለድሽ ጌታ ማለም ተፈወሰ ይህንን ምስጢር ሊመረምር የርሶ ሊናዬ ካድማስ ጠፈር ተመለሰ አቃተውና እዚሁ ሰላምን ገባው እመቤታችን 3 አመት የነበረችው ከእናት ከአባቷ ጋር ነው። ከዛ በኋላ 12 አመት በኢየሩሳሌም መቅደስ ነበረች። 15 አመት ሲሞላ ተጣጥለው ዮሴፍ እንዲጠብቃት ሲሰጥ ዮሴፍ ከዚህ ስለነበረ ካህን አረጋዊ እዚህ ነው እመቤታችን የነበረችው ማለት ነው። በዚህ የጸሎት ቤት ነበረ። ውስጥ ስንገባ ያን እናየዋለን። የዮሴፍ ቤትና እንመለከታለን። አጠቃላይ ጌታ ያደገበት ይሄ ነው። ጌታ ያደገበት ይሄ ነው። በላይ ረቋልና ፊቱ እሳት ልብሱ እሳት